እንግዲህ እቺ ነዋ እየገባኋት ነው። ልግባ? አንተ እያስፈራራኝ ነው። ሩቅ ነው እኮ እዚህ ጋ። ልግባ? በእውነት ስልኬ ደግሞ ውሃ ውስጥ ያው ፈጣሪ አላት። ውሃ ውስጥ ወርቃለች። ወይኔ እነዚህ ነገር ደግሞ የሚበሩት ምራቸው እንትን ምንድረሰ ይኸው እዚህ ጋር ቀርቷል። አየህ ደርቋል። ውሃውን አያችሁት? ውሃው የጠፋበት ቦታ። ወይኔ ኔ ማይ ጋድ! እንዲህ ወንድ ልጅ የሚፈተነው እዚህና ጦር ላይ ጦር ሜዳ ነው። ጦር ሜዳ፣ ጦር ሜዳ በዳዴ ውይችን ቦታ እንዴት እንደምጠላት በእናት። እንግዲህ አሁን እንደዚህ ረጥበን ሾረቅልን ነው። ቆይ ምቀርበ አባንተ ትሆን የምን ነገር ነው ምታ? ያው እንግዲህ አሁን አድቬንቸሩ በእግር ነው በእጅ ነው። ያው ያው ከታየው ይው ይታያለሁ ይታያለሁ። እሱ የኔ ትልቁ አድቬንቸር ነው። ያው ቀና ካልኩኝ የለውም። አያቸው ቀና ማለት አልችልም። ከዚህ በላይ አንገት ላይ በሰው ወደ ውስጥ። ወይኔ ወፏን አነሷት አንዷን። የሌሊቱ ወፍ ተነሳች። ታያላችሁ በዚህ ታሳስተው እሺና፣ በሌላ በኩል ተመለስ። ጀለስ ሀይ አንተ በቃ ጠፋ ነው። ከጠፋ አይ በዚህ ጋር አልመጣንም ብያልክ እያስፈራራኝ ነው። የቱ ጋር? እዚህ ጋር ደግሞ ሌላ ጉድጓድ አለ። ና ና፣ ወደዚህ ና፣ በእናትህ ወደዚህ። እኔ ፈርቼ ነው ቁቅርን ያክል ይታያቸዋል። በእናታቸው ካሜራው ዋስ ገብቷል። ይታያል። ቀስ ቀስ ው ቀና አካል ካለቀለ አባ እንዲ ነፍስ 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 ይላቸው እንዴት እንደሚሆን እችኛውን ወደዛ ከሄድክ ው ተበላ ማለት ነው። መንገድ አለ። እሺ ወደዚህ። እንዲ እዚህ ጋር ደግሞ አንድ አይላንድ አየሁ። አይገርምም ወይ? ቱሪስቶች ሎንግ ታይም ጎ ሲመጡ የጣሉት ነው። እንዴ አሁን ወደዛ ያለው ነገር ስንመለስ ኢንተርኔት በኢንተርኔት ነው የምናደርገው። ኧረ ነችና አልደረሰም እንዴ? ለዛውም እኮ ያ ቪዲዮን ራሱ እያቆረጠ። ኦሮ የለም ሰው ኢሊ አላ። ኧረ ነገር ያልቅም። ኧረ እዚህ ውስጥ ልሸና። ማነው ቆሞ የሚጠብቀው? የት ነው ምሽ ነው? እዚህ ጋር ግን ደስ ይላል። በእናት ፍላት ነው ሽና። ታዲያ ትሞታል። ወይኔ ጥየል ይል ሊሸና ነው ሊሸና ነው ሊሸና ነው ሊሸና። አንተ ግን ወይኔ በእናታችሁ ኧረ ድምፁ ሰማሁት። ቸው እሱን ቅርጽ ያላሳያችሁም። ያው ራሴ ነኝ። ዋና ዋና በዋና ዋና ጅጓር እዚህ ጋ ላይክ በዳዴ ትችላለሽ ትችላለ ይላል።
ወይኔ መጣች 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 የለሪቶ አረ ይው መጣች መጣች ማለት እናቴ ትሙት መጣች ወራን ታለፈች መስለ አለፈች እንዴ